ሰላም እንዴት ናችሁ? ማታኒያ ነኝ። በዛሬው ቪዲዮ ላይ እንግዲህ የምንመለከተው የአዶቤ ኢሉስትሬተር የቱሎችን ቱቶሪያል ክፍል 2 ነው። በዚህ ቪዲዮ ላይ የአዶቤ ኢሉስትሬተር ድራዊንግ ቱሎችን ነው የምንመለከተው። ሰፋ ያለ ነው፣ ደቂቃውንም ማየት ትችላላችሁ። አሁን ይሄንን ደቂቃ ቁጭ ብላችሁ ማየት ማትችሉ ከሆነ ዋች ሌተር ፕሌሊስታችሁ ላይ ሴቭ አድርጉትና በኋላ ላይ ገብታችሁ ተመልሳችሁ ማየት ትችላላችሁ ማለት ነው። ስለዚህ ዛሬ የምንመለከተው አዶቤ ኢሉስትሬተር ከ15 በላይ ድራዊንግ ቱሎች አሉት። እነሱን ሁሉንም ነው የምንመለከተው ማለት ነው። የመጀመሪያ አንደኛ የምንመለከተው ቱል ፔን ቱል ይባላል። እዚች ጋር መታየት ይመስላል ፔን ቱል ማለት ነው። ይሄ ቱል በጣም አስቸጋሪ ቱል ነው ለመልመድ። ከለመዳችሁት በኋላ ግን ለመስራት ቀላል ነው የሚሆንላችሁ እና የማውዝ አያያዛችሁ ይወስነዋል ይሄን ነገር ለመጠቀም ማለት ነው። ስለዚህ እሱንም ነው ማውዙ እንዴት እንደምትጠቀሙ ምን አድርጋችሁ እንደምትሰሩ እዛ ላይ ማሳያችሁ። ስለዚህ ይሄ ፋይል አለ የምትጠቀሙ ሲሲ 2018 ነው። ስለዚህ አዲስ ፋይል መክፈት ከፈለጋችሁ እዚህ ጋር ፋይል ኒው ትሉታላችሁ። ከዛ የምትፈልጉትን የፋይል ሳይዝ ካስቀመጣችሁ በኋላ ትከፍቱታላችሁ። እዚህ ጋር ይሁን ችግር የለውም ክሬት ነው። ክሬት ካልኩት በኋላ ይመጣልኛል። ይሄ እዚህ ጋር ማየው አርት ቦርድ ይባላል። ፊት ለፊት ላይ ማየው አሁን እዚህ ላይ ነው የምንመለከተው። እዚህ ላይ ፔን ቱልን እንመለከታለን። አሁን ፔን ቱል እዚህ ጋር የምታዩትን ይመስላል። እዚህ ጋር የምታዩት ፔን ቱል ትባላለች። ጠጋ ስታረጉት ከርሰራችሁን ማውዛችሁን ጠጋ ስታረጉት ፔን ቱል ብሎ ይነግራችኋል። ለሾርትከት ፒን መንካት ትችላላችሁ። አሁን ራይት ክሊክ ሳደርግበት እዚህ ጋር ፔን ቱል አለ፣ አድ አንከር ፖይንት ቱል አለ፣ ዲሌት አንከር ፖይንት ቱል አለ፣ አንከር ፖይንት ቱል አለ። አሁን አራቱንም እዚህ ጋር እናያለን። ፔን ቱል ማለት ያው ከስሙ መረዳት እንደምትችሉት ስክሪፕት ነው፣ መሳያ ነው። ምንም አይነት ነገር የትኛውም አይነት ሼፕ በዚህ መስራት ትችላላችሁ። ግን የማውዙን አጠቃቀማችሁ ነው። መጀመሪያ አሁን ይሄን ፔን ቱል ክሊክ እንደተደረገ አሁን መጀመር ስንፈልግ ሌፍት ክሊክ እንለካለን፣ አንድ ክሊክ እናደርጋለን። አንድ ክሊክ አድርገን አሁን ቀጥ ያለ መስመር ስንፈልግ እንደዚህ ቀጥ ብሎ እንዲሄድ ሽፍትን እንይዛለን። ወደ ላይ ወደ ታች ብናረገው እንደዚህ ማውዙ ምንም አይሆንም፣ ምክንያቱም ሽፍትን ስለያዝ ማለት። ሽፍትን ግን ስለቅ ይሄው እንደዚህ ይሆናል። ቀጥ ያለ መስመር ፈልግ ሽፍትን ተጠቀማለሁ። ከዛ ክሊክ አደርጋለሁ። ለምሳሌ 4 ማዕዘን ሬክታንግል ብፈልግ እንደዚህ አድርጌ እሰራለሁ ማለት ነው። እዚህ ጋር እንደምታዩት ሬክታንግል ሰርቻለሁ። አሁን ነገር ግን ከርቭ ነገሮችን መስራት ፈልግ እንዴት ነው የምጠቀመው? አሁን ይሄን ነገር በሌፍት ክሊክ ነው ሁላችሁም ስትሰሩ የምትሰሩት ማለት ነው። ሌፍት ክሊክ ማለት ፖይንቱን ታስጀምራላችሁ። ካስጀመራችሁበት ጋር ደግሞ የምትፈልጉትን ሼፕ ከሰራችሁ በኋላ ፖይንቱን ትዘጉታላችሁ ማለት ነው። በሌፍት ክሊክ ታስጀምራላችሁ፣ ትዘጋላችሁ። አንከር ፖይንቶችን መስራት ትችላላችሁ። አሁን ደግሞ ከርቮችን ብንሰራ ለምሳሌ እዚህ ጋር የምታዩት ሌፍት ክሊክ ጫን ላትና ወደታች እንደዚህ ስበዋለሁ። አያችሁት? ወደታች ስበዋለሁ ማውዙን ማለት ነው። ጫን እንዳልኩት አለቀውም። ሌፍት ክሊክን ወደታች ይዟለሁ። ብለቀው እንደዚህ ነው የሚሆነው። ወይም ደግሞ እዚህ ጋር መጥቼ ክሊክ ባረግ እንደዚህ ነው የሚሆነው። ስለዚህ ምን አረጋለሁ? ጫን ብዬ ይዟለሁ። ከዛ ወደታች ማውዙን አወርደዋለሁ ማለት ነው። ወደ ላይ ባረገው እንደዚህ ይሆናል ማውዙ። ስለዚህ እንደምትፈልጉት እንደዚህ ታረጋላችሁ። የክብሩን ሰራ ማለት ነው። እዚህ ጋር ሽፍትን ስትይዙ ደግሞ ቀጥ ያደርግላችኋል። እዚህ ጋር የምታዩትም ማለት ነው ምንም አይሆንም። እዚህ ጋር ቀጥ ያደርግላችኋል ሽፍትን ስትይዙ። ስለዚህ እንደዚህ ያደርጋለሁ። ከዛ ቀጥላለሁ። እዚህ ጋር መጣለሁ። እቺ እንደዚህ ሰራለሁ ማለት ነው። እዚህ ጋር እንደምታዩት። ከዛ እዚህ ጋር መጣለሁ። ያው ፐርፌክት ክብ አልሰራም። እንደዚህ ያደርጋለሁ። ከዛ እዚህ ጋር መጥቼ እንደዚህ ያደርጋለሁ ማለት ነው። አሁን እዚህ ጋር እንደምታዩት እንደዚህ አይነት ሼፕም ሰራው ማለት ነው። ሌላ አይነት ሼፕ ደግሞ ፈልግ እዚህ ጋር አንድ ክሊክ አድርጌ እንደዚህ ይሄው እዚህ ጋር እንደምታዩት። ከዛ እዚህ ጋር እንደዚህ አድርጌ እንደዚህ ከዛ እዚህ ጋር መጥቼ እንደዚህ መጣሁ። እንደዚህ አድርጌ መስራት ይችላል ማለት ነው። ስለዚህ ፔን ቱል የምትፈልጉትን አይነት ሼፕ መስራት ትችላላችሁ በፔን ቱል ማለት ነው። አሁን ቀጥሎ ደግሞ ያሉትን ላስረዳችሁ። ራይት ክሊክ አድርጋችሁ አድ አንከር ፖይንት። አሁን አንከር ፖይንት የሚባለው ለምሳሌ በሴሌክሽን ቱል ይሄንን ከመረጥኩኝ በኋላ እዚች ጋር የምታዩት አለች። አሁን እቺኛው ማለት ነው አንከር ፖይንት ትባላለች። እቺኛው እዚች ጋር የምታዩት ይሄ አንከር ፖይንት ነው። 4 ጊዜ ስለሰራውበት ማለት ነው። ይሄ አንከር ፖይንት ይባላል። አንከር ፖይንት እና ሌላኛውን አንከር ፖይንት የሚያገናኝ ደግሞ ፓዝ ይባላል። እዚህ ጋር እንደምታዩት ጠጋ ስታረጉት ይነግራችኋል ምን እንደሆነ።
አሁን አድ አንከር ፖይንት እዚህ መሃል ላይ አንድ አንከር ፖይንት መጨመር ብፈልግ 3 ማድረግ ብፈልግ እዚህ መስመር ላይ ራይት ክሊክ አደርጋለሁ ፔን ቱል ላይ አድ አንከር ፖይንት ለውና እዚች ጋር መጥቼ ፕላስ አደርግበታለሁ ማለት ነው። አሁን ይሄን አንከር ፖይንት እዚህ ጋር ጨመርኩኝ ማለት ነው። እዚህ ጋር 3 ሆኑ በአጠቃላይ 5 ሆነ ማለት ነው። አሁን አንከር ፖይንት መጨመር ስትፈልጉ እንደዚህ ነው። አንከር ፖይንት ደግሞ ማጥፋት ከፈለጋችሁ ለምሳሌ ይሄን እዚህ ጋር ጨመርኩኝ እዚህ ጋር ያለው ማጥፋት ፈልግ ይሄን ስነካው ዲሊት ይሆናል አንከር ፖይንቱ። አያችሁት? እንደምታዩት የሰራነው ሼፕ ይቀየራል ማለት ነው። ይሄኛው ደግሞ አንከር ፖይንት ቱል ነው። አንከር ፖይንቱን መቆጣጠር የምትችሉበት ለምሳሌ ክብ የሰራውበት መንገድ አለ። በሌላ አይነት መንገድ ላሳያችሁ አድ አንከር ፖይንት ቱል ለማሳየት ማለት ነው። ለምሳሌ ክብ ተጠቅሜ ላሳያችሁ አንከር ፖይንት ቱል እንዴት እንደምጠቀም። ለምሳሌ አሁን ክብ መስራት ፈልግ 4 ማዕዘን ብሰራ እንደዚህ አድርጌ ስኩዌሯን ማለት ነው እንደዚህ አድርጌ ሰራው። አሁን ይሄንን አንከር ፖይንት ምትሏን ተጠቅሜ ክብ ማድረግ እችላለሁ። አሁን እዚህ ጋር እንደምታዩት እዚህ ጋር ክሊክ አድርጌ እንደዚህ ባረጋት አንከር ፖይንቷን ከዚህ ጋርም ክሊክ አድርጌ እንደዚህ ባረጋት አንከር ፖይንቷን ወደ ላይ ወስደው ይሄው እንደምታዩት ይሄንን አስተካከልኩት ማለት ነው። አንከር ፖይንቶቹን ማስተካከያ ነው ይሄ እዚህ ያያችሁት የመጨረሻው አራተኛው ማለት ነው። እዚህ ጋር ያየነው አራተኛው ፔን ቱል አለ፣ አድ አንከር ፖይንት አለ፣ ዲሊት አንከር ፖይንት አለ፣ አንከር ፖይንት አለ። ፔን ቱል መስሪያ ነው። በፔን ቱልን ተጠቅማችሁ ሲሰሩ በአንከር ፖይንት ፓዞችን ታገናኛላችሁ ማለት ነው። ከዛ ደግሞ አንከር ፖይንት መጨመር ትችላላችሁ። በዚህ አድ አንከር ፖይንት በሚለው ዲሊት አንከር ፖይንት በሚለው አንከር ፖይንት መቀነስ ትችላላችሁ ማለት ነው። ከዛ አንከር ፖይንት በሚለው በራሱ ደግሞ አንከር ፖይንቱን ኮንትሮል ማድረግ ትችላላችሁ ማለት ነው። እሺ ቀጥሎ ወደ ላይን ሴግመንት ቱል ነው የምንሄደው። ይሄንን ሰሌክት አድርጌ ላጥፋውና ወደ ላይን ሴግመንት ቱል ሄዳለሁ። እዚህ ጋር ራይት ክሊክ ሳደርግ ላይን አለ፣ አርክ አለ፣ ስፓይራል አለ፣ ከዛ ሬክታንጉላር አለ፣ ከዛ በኋላ ፖላር ግሪድ አለ። አሁን እዚህ ጋር እነዚህ ሶስቱ እንደምታዩቸው ነው ሼፕ የሚሰሩት። ለምሳሌ ላይን ሴግመንት መስመር ለመስራት ነው እንዳልኳችሁ። አሁን እዚህ ጋር አንድ ክሊክ ባረግ ሌንግዙ ምን ያህል እንደሚሆን እዚች ጋር አስተካክዬ አንግሉ ደግሞ እንዴት እንደሚሆን ለምሳሌ እንደዚች እቺን ዲግሪን 90 አድርጌ ይሄን ደግሞ 150 ፒክሰል አድርጌ ኦኬ ስለው እዚህ ጋር እንደምታዩት ይሰራልኛል ማለት ነው። ይሄ ከላይ ወደ ታች እንደምታዩት 150 ፒክሰል ሆነ ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። አይ በራስ ይፈልጋሉ ደግሞ መስራት ሁሉ ይሄን እንደዚህ ትይዛላችሁ፣ ሌፍት ክሊክን ይዛችሁ ታሰምራላችሁ ማለት ነው። ቀጥ ያለ መስመር ስትፈልጉ ሽፍትን ትይዛላችሁ ምንም እንዳይሆንባችሁ ማለት ነው። እንደዚህ አድርጋችሁ ትሰራላችሁ። ይሄ ላይን መስሪያ ነው የመጀመሪያው ማለት ነው። ቀጥሎ ደግሞ ያለው አርክ ቱል ነው። አርክ መስሪያ ነው። ይሄ እዚህ ጋር እንደምታዩት እንደዚህ ይሄው አርክ መስራት ትችላላችሁ ማለት ነው። ይሄው እንደዚህ ያደርጋችሁ እዚህ ጋር ሽፍትን ከያዛችሁ ትክክለኛ አርክ ምንም ነገር ስትሰሩ ሽፍትን ከያዛችሁ ትክክለኛውን ሼፕ መስራት ትችላላችሁ ማለት ነው። ምንም ዲስቶርሽን ሳይፈጠር። አሁን እዚህ ጋር ምታዩት ይሄኛው ሽፍት ሳሊዝ ይሰራውት ነው፣ ይሄኛውን ደግሞ ሽፍት ይዤ ይሰራውት ነው ማለት ነው። ቀጥሎ ስፓይራል ቱል ያው እንደምታዩት እንደዚህ መስሪያ ነው እንደዚህ ማለት ነው። ወደ ሬክታንጉላር ግሪድ ቱል እንሄዳለን። ግሪድ ማለት ሰንጠረዥ ብላችሁ አስቡት። ለምሳሌ አሁን አዶቤ ኢሉስትሬተር ላይ ሰንጠረዥ መስራት ትፈልጉ እዚህ ጋር አንድ ክሊክ ታረጋላችሁ። ዊድዝ እና ሃይቱን የፒክሰሉን እዚህ ጋር ተስተካከላላችሁ። ከዛ በኋላ ሆሪዞንታል እና ቨርቲካል ላይ ምን ያህል ሮ እና ኮለመን እንደሚባለው ማለት ነው ሰንጠረዥ ላይ 5 ብዬ ኦኬ ብለው እንደዚህ ይሰራልኛል ማለት ነው። እንደዚህ ያነሰችው ፒክሰሉን ስላሳነስኩት ነው። በካስተም ደግሞ መስራት ከፈለጋችሁ ይሄው እንደዚህ ይዛችሁ መስራት ትችላላችሁ። ሽፍትን ከነካችሁት ራሱ ያስተካክልላችኋል። ሽፍትን ስለቀው እንደዚህ ይሆናል ማለት ነው። ይሄ ሰንጠረዥ ለመስሪያ ማለት ይቻላል የምትጠቀሙበት ግሪድ መስሪያ ማለት ነው በአጠቃላይ። አሁን በሬክታንጉላር ግሪድ ሲሰራ ይሄን ይመስላል። ከዛ ደግሞ ፖላር ግሪድ ደግሞ መስራት ትፈልጉ ይሄው እዚህ ጋር እንደምታዩት እንደዚህ አይነት ግሪድ በክብ ግሪድ መስራት ትችላላችሁ። እንደዚህ አይነት ግሪድ መስራት ይቻላል ማለት ነው። የላይን ሴግመንትን አይተናል፣ አርክ ቱልን አይተናል፣ ስፓይራል ቱልን አይተናል፣ ሬክታንጉላር ግሪድ ቱልን አይተናል፣ ፖላር ግሪድ ቱልን አይተናል ማለት ነው። ቀጥሎ ደግሞ ወደ ሬክታንግል ቱል እንሄዳለን። ሬክታንግል ቱል አለ፣ ራውንድድ ሬክታንግል ቱል አለ፣ ኢሊፕስ ቱል አለ፣ ፖሊጎን ቱል አለ፣ ስታር ቱል አለ፣ ፍሌር ቱል አለ። አሁን ከሬክታንግል ስንጀምር ይሄው እዚህ ጋር ሬክታንግል መስሪያ ማለት ነው። ሽፍትን ከያዛችሁ ትክክለኛ ሼፕ ይሰጣችኋል ማለት ነው። ያው እኩል ለእኩል ያደርጋችኋል ማለት ነው። ሽፍትን ሲይዙ ይሄው እንደዚህ ሽፍትን ስለቀው እንደዚህ ይሆናል ማለት ነው። ሬክታንግል መስሪያ ነው። ቀጥሎ ራውንድድ ሬክታንግል። ራውንድድ ሬክታንግል ማለት
ጫፍ ጫፋቸው ራውንድድ ይሆኑ ማለት ነው ከርቭ የሆነ ሬክታንግል መስራት ትፈልጉ ይሄው እንደዚህ አይነት ሬክታንግል መስራት ትችላላችሁ ማለት ነው ይሄው የሁለቱ ልዩነት እዚህ ጋር ማየት ትችላላችሁ ይሄኛውን ሬክታንግል ደግሞ ራውንድድ ማድረግ ከፈለጋችሁ እዚህ ጋር መታያችሁ እነዚህ ክቦቹ ነገሮች አንከር ፖይንቱ ላይ ያሉት ማለት ነው እንደዚህ መስራት ትችላላችሁ ወርታች ስስቡት እንደዚህ ይሆናል ወደ ላይ ስታርጉት ደግሞ ሬክታንግል ይሆናል ስለዚህ ራውንድድ የነበረውን ሬክታንግል ማድረግ ትችላላችሁ ይሄ ፊቸር የሚኖረው ከ2018 በኋላ ነው ሲሲ 2018 በኋላ ይሄ ፊቸር ይኖራል እዚህ ላይ እንደምታዩት ይሄ ፊቸር ደግሞ ከሲሲ በታች የምትጠቀሙ ከሆነ ኢፌክት ከዛ በኋላ ስታይላይዝ ከዛ ራውንድድ ኮርነርስ ብላችሁ መጠቀም ትችላላችሁ ከሲሲ 18 በታች የምትጠቀሙ ማለት ነው ቀጥሎ ኢሊፕስ ቱል ነው ኢሊፕስ ማለት ያው ክብ መስሪያ ነው እንደዚህ እንደምታዩት በሺፍት ጂ ሲሰራው እንደዚህ ይሆናል ሽፍትን ስለቅ ያው ሞላላ ይሆንብኛል ማለት ነው ሽፍትን ማንኛውም ቦታ ላይ ስትይዙ እኩል ለኩል አድርጎ ይሰራላችኋል ይሄ ሰርክል መስሪያ ነው ቀጥሎ ያለ ደግሞ ፖሊገን ቱል ነው እዚህ ጋር እንደምታዩት ይሄው ፖሊገን መስሪያ ነው ከዛ ቀጥሎ ያለው ስታር ቱል ነው ኮከቦችን መስራት ስትፈልጉ በቀላሉ እንደዚህ መስራት ትችላላችሁ ከዛ ቀጥሎ ያለው ይሄኛው ቱል ምን ላይ ብትጠቀሙት የተሻለ ነው እንደ ሌንስ ነገር የሆነ ነገር ላይ Adobe Illustrator ላይ ሰሩ እንድታንጸባርቅ የምትፈልጓት ፓርት ካላችሁ እንደ ሌንስ ብትጠቀሙት እንደ ነጸብራቅ ማለት ነው እንደዛ ብትጠቀሙት ጥሩ ይመስለኛል እዚህ ጋር አሁን ሬክታንግል አየን ራውንድ ሬክታንግል አየን ኢሊፕስ አየን ፖሊገን እና ስታር ቱልን አይተናል በመጨረሻም ፍሌር ቱልን አይተናል ማለት ነው እነዚህ ቱሎች ይሄን ይመስላሉ ቀጥሎ የምናየው ደግሞ ፔንሲል ቱልን ነው እዚህ ጋር የምታዩትን ማለት ነው ጠጋ ስታረጉት ይነግራችኋል ይሄንን መንካት ትችላላችሁ ኪቦርዳችሁ ላይ ይሄን ፔንሲል ቱል ነው የምንመለከተው ይሄ ፔንሲል ቱል ማለት ልክ እንደ ፔን ቱል ነው ከፔን ቱል የሚለየው ግን መሳያ ማለት ነው በቃ የምትሰሩበት እንደዚህ ይሄው እና ዋልኮም ታብሌት የምትጠቀሙ ካላችሁ ፔንሲል ቱል ተጠቅማችሁ ኢሉስትሬሽን ብትሰሩ በጣም አሪፍ ነው ፔንሲል ቱሎች በጣም አሪፍ ናቸው ማውዝ ደግሞ ተጠቀሙ ፔን ቱልም በጣም አሪፍ ነው ኢሉስትሬሽኖችን ለመስራት እኔ ኢሉስትሬሽን ለመስራት ብዙ ጊዜ ፔን ቱልን ነው የምጠቀመው ማውዝ ስለምጠቀም ማለት ነው ታብሌቶችን የምትጠቀሙ ካላችሁ ታብሌቶች ማለት ያው እዚህ ጋር የምታዩትን ማለት ነው ራሳቸው ላይ ስራስ መስሪያ ያላቸው ማለት ነው እነሱን ብትጠቀሙ ፔንሲል ቱልን እዚህ ጋር መጠቀም ትችላላችሁ ማለት ነው አሁን እዚህ ጋር ፔንሲል ቱል አለ እዚህ ጋር እንደምታዩት ፔንሲል ቱል ተጠቅሜ ይሄንን ሰርቻለሁ ለምሳሌ እዚች ጋር እንደዚች ነገር በሰራ አሁን እዚህ ጋር እንደምታዩት ይሄ ስሙዝ አይደለም ጫፍጫፉ ስለዚህ ይሄንን ስሙዝ ማድረግ ፈልግ እዚህ ጋር ያለውን አካባቢ እንደዚህ ሰሌክት አደርጋለሁ አያችሁ ሲያስተካክለው እቺን ፓርት እንደዚህ ሰሌክት አደረጋት ያስተካክለዋል መቀነስ ያለበት አንከር ፖይንት ካለ ይቀንሳል መጨመር ካለበት ይጨምራል እንደዛ ያረጋ ያስተካክልላችኋል ማለት ነው የሰራችሁትን ፓዝ ስሙዝ ያደርጋል ማለት ነው እቺ ስሙዝ የምትባለው አያችሁት እዚህ ጋር ሲያስጠጋው ሲያስተካክለው እንደዚህ አድርጎ ማስተካከያ ማለት ነው ቀጥሎ ፓዝ ኢሬዘር ቱል ደግሞ ፓዙን ማጥፋት ብትፈልጉ ለምሳሌ እቺን ፓርት ማጥፋት ብትፈልግ እንደዚህ አድርጌ ማጥፋት ይችላል ማለት ነው በፓዝ ኢሬዘር ቱል ማጥፊያ ነው እንደ ስሙ ኢሬዝ እንደሚለው ፓዞችን ማጥፋት ይችላልላችሁ በዚህ አሁን ደግሞ ጆይን ቱል ደግሞ ማገናኛ ለምሳሌ እነዚህ ማገናኘት ፈልግ እንደዚህ አድርጌ ማገናኘት ይችላል ማለት ነው እዚህ ጋር በፓዝ ኢሬዘር ያጠፋሁትን እንደዚህ ሰሌክት አድርጌ ማገናኘት ፈልግ አገናኘው አሁን ለምሳሌ እዚህ ጋር የምታዩት የተበላሸ ጫፉ ላይ አለ ስለዚህ እዚህ ጋር ራይት ክሊክ አድርጌ ስሙዝ ቱልን ተጠቅሜ እንደዚህ ማድረግ ይችላል ማለት ነው ይሄንን ሰሌክት ማድረግ አለብኝ ከዛ ራይት ክሊክ አድርጌ ስሙዝ ቱልን ተጠቅሜ እቺን ፓርት እንደዚህ ማስተካከል ፈልጋለሁ እንደዚህ ማስተካከል ይችላል ስለዚህ ያንዳንዱን ቱል ስትጠቀሙ ሰሌክት ማድረግ አለባችሁ ለምሳሌ አሁን ይሄን ሰሌክት ሳላረግ ስሙዝ ቱል እንጠቀማለሁ በላይ አሁን ምክንያቱም የትኛውን ፓዝ በስሙዝ ቱል ማስተካከል እንደምፈልግ አልተረዳውም ስለዚህ እያንዳንዱ የምትፈልጉትን ሰሌክት ማድረግ አለባችሁ ጫፍ ጫፉን ማስተካከል የምትፈልጉ ከሆነ ማለት ነው ለምሳሌ እዚህ ጋር ያለው አሁን እንደምትዩት እዚህ ጋር 1000 አመት ብትታገሉ ያደርግላችሁ ምክንያቱም አያቆም የትኛውን ፓዝ እንደምትጠቀሙ ስለዚህ ሰሌክት አድርጉታላችሁ በሰሌክሽን ቱል ሰሌክት ካደረጋችሁ በኋላ እቺን ስሙዝ ቱል ከተጫናችሁ በኋላ እቺን ፓርት እንደዚህ አድርጋችሁ ስሙዝ ማስተካከል ትችላላችሁ ማለት ነው ማጥፋት ትፈልጉ ደግሞ እቺኛን ፓዝ ኢሬዘር ቱሏን ተጠቅማችሁ ማጥፋት ትችላላችሁ ማገናኘት ትፈልጉ ደግሞ ጆይን ቱል የሚለውን ነክታችሁ ማገናኘት ትችላላችሁ ማለት ነው ይሄ ሻርፐር ቱል ደግሞ ተጠቀሙት ቀጥ ያለ መስመር ለመስራት ትፈልጉ አሁን እዚህ ጋር እንትን ከርቭ በሰራ አይሰራልኝም ምክንያቱም አገልግሎቱ አይደለም የሚሰጠው አገልግሎት አይደለም ስለዚህ እንደዚህ ባረግ ይሄው ያስተካክለዋል እንደዚህ ያስተካክለዋል አያችሁት ቀጥ ያለ መስመር መስራት ፈልግ እንደዚህ እቺኛዋን ሻርፐር ቱል የምትለው የምትጠቀሟት መቼ ነው ቀጥ ያለ መስመር ወደ ጎን
ወደ ታች መስራት ስትፈልጉ እሱን መጠቀም ትችላላችሁ ማለት ነው። በዚህ መንገድ የአዶቤ ኢሉስትሬተር ድራዊንግ ቱሎችን መጠቀም ትችላላችሁ። ክፍል 2 ይሄን ይመስላል። በክፍል 3 ደግሞ ታይፒንግ ቱሎቹን እንዴት እንደምትጠቀሙ እናያለን። በሌላ በቀጣይ ቪዲዮ አገኛችኋለሁ።